እውነታውን ነው የምናገረው። ባድርብየነት በወደድባይነት ወይም ደግሞ እዚህ በሽንገላ እንደው በሉ አይዟችሁ እየሞቀ አድርጊያችሁ ለሄድ አልሞከረውም። ሃይማኖት የማይፈቅድም ስርዓታችንም የሁላችንም ሃይማኖትም ስርዓትም አይፈቅድም። ስለዚህ አሁን እንደ ባለቤትነት በቁጥር አንድ ሀገረ ስብከቱ ከዚያም እኛ እስከ ቅዱስ ፓትርያርኩ ድረስ አብረን እንከታተላለን። የእናንተ ምርጫ የምትሰሩትን ከሀገረ ስብከቱ ጋራ መናበብ፣ ሀገረ ስብከቱ የሚሰራውን ከእኛ ጋራ መናበብ፣ እኛም ከቅዱስ ፓትርያርኩ ጋራ የጥያቄ ምልክት ሲኖረን ጥያቄያችንን ለሚመለከተው አካል አቅርበን በማስወሰን በህግ እንጂ ከዚህ እንዳትደርሱ ከዚህ እንድትደርሱ ከዚህ እንዳታልፉ የሚል ማዕቀብ ያለበት ኑሮ አይደለም የምንኖረው። ህግና ህግ ነፃ ያደረገው ኑሮ ነው መኖር የምንፈልገው። ስለዚህ ቤተ ክርስቲያን ደግሞ ለዚህ አስተማሪ ነች፣ ፈርቀዳጅ ነች፣ የህግም ፈጻሚም አስፈጻሚም ነች። የስርዓትም በተመሳሳይ የልማቱም በተመሳሳይ ይህ ስራ ቢሰራ ጉዳቱን በእኛ በምናይበት መልኩ መልካም ነው። በእኛ መንግስት ደግሞ የሚያይበት መልክ ካለ እንጋራለን። የእኛን እናቀርባለን፣ የእነሱን ያቀርባሉ። አሳማኙን ነው የምንወስደው። እስኪ ትነካኛለህ የሚል አይደለም። እስኪ ንካኝ የሚለው የትም አያደርሰንም፣ እኛንም ለመንግስትም ለሁላችንም አይጠቅምም። ሚዛናዊ በሆነ መልኩ በእኛ እምነት ይህ ስራ ቢሰራ፣ አዎ መስቀል አሁን በዩኔስኮ ደረጃ የተመዘገበ ነው፣ ዓለም አቀፍ ነው፣ ዓለም የሚመጣለት የሚጎበኘው ነው። ከዚህ ጎኑ ጠንካራ ነው ብለን ማሳየት ማስዳሰስ ያለብንን ፕላናችንን የተሰራውን ሁሉ ሊሰሩ የሚገባቸውን ነገሮች ሁሉ ከቤተ ክርስቲያን ጋር ይሄዳሉ አይሄዱም የሚለውን እናሳያለን ለሚመለከተው አካል። በሌላ መልኩ ደግሞ እነሱም ደግሞ ለሁሉም የማይገልጹት ነገር ካለ ለሚገልጹት ክፍል ለሚመለከተው ክፍል መግለጽ ያለበትን የሚመለከተው አካል ይገልጽልናል። በምንተማመንበት ደረጃ እንተማመናለን። የመንገድ ጉዳይ የጋራ ነው፣ እሱንም በጋራ ነው የምንተማመንበት። ቤተ ክርስቲያኒቱን ይነካል አይነካም ሌላ ጥያቄ ነው። ቤተ ክርስቲያኒቱን የሚነካ ከሆነ እዚህ ደረጃ ደርሶ ቤተ ክርስቲያኒቱን ይንካ የሚል ውሳኔ ያውም በራሷ ካርታ ተሰጥቷት ህጋዊ ሰውነት ኑሯት በሰራችው እንዲህ አይነት ይመጣል ብዬ አላስብም እኔ። ካለም ከበቂ ምክንያቱ ጋር አብረን እናየዋለን። መስማማት ካለም ሁሉም ነገር አለ። ከተቀራረብን እንግባባለን፣ ከተግባባን ደግሞ ስምምነት ይኖረናል። እስከ ተስማማን ድረስ ደግሞ ሁሉም ነገር ይሆናል፣ ችግሮች ሁሉ ይፈታሉ። እና በህግ እስከ መጨረሻው ድረስ እኛም እንከታተላለን። እስከ መጨረሻው ድረስ አሳማኝ ነጥቦች እስካሉ ድረስ እንሰማለን። አሳማኝ ነጥቦች ሳይኖሩ በቃ በቃ ከሆነ ደግሞ ምክንያቱን ዛሬም ነገም እንጠይቃለን። ሳይታክቱ መጠየቅ መጸለይ የቤተ ክርስቲያናችን ትልቁ ትምህርት ስለሆነ